ሰምታችኋል? የጀዋር ጠበቃዎችና አሜሪካ ያዘጋጁት ጀዋርን ከእስር የማስመለጥ እቅድ ተጋለጠ። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። Fox 9's Leah Bino spoke with family members who are working tirelessly to try to get these men back home. She joins us live from Blaine tonight. Leah? That's right. This is a really difficult situation. These two friends went to Ethiopia a couple of years ago to help expand the Oromo Media Network, which they helped launch here in Minnesota back in 2014. More recently, one works in IT, the other in politics, and now both their families just want to get them out of Ethiopia alive. He hasn't committed any crimes, and he's a political prisoner. They're just holding him for his political beliefs. Film yemesselaw yenejewar annagagari chilot awun sele corona yemiworrabetin yetena minister madrek meslwal. Jewar Mohammed le 6teña gize semonun chilot biqerbim ከተጠርጣሪነት ወደ ተከሳሽነት በችሎቱ ደረጃው ከፍ ቢልም የጀዋር ጉዳይ አሁንም በችሎት ምስክር የመስማትና ግራ ቀኝ የማዳመጡ ነገር በተለያዩ ሰበቦች እየተጓተተ ይገኛል። በችሎቱ ጠበቃ ሳይሆን አንድ ጋንታ ጦር ያህል ብዛት ያላቸው ያቶ ጀዋር 11ዱ ጠበቆች በተቀናጀ ሁኔታ ችሎቱን ሥራ የሚያስፈቱ አጀንዳዎች ያቀርቡ የፍርድ ሂደቱ ወደ ገደለው እንዳይገባ ሲለፉ እየታየ ነው። ምንድነው የጀዋርና ጠበቆቹ እቅድ? ብለን ሳናበቃ ደግሞ ከዚህ ጋር የተናበበ የሚመስል ከወደ አሜሪካ ሰሞኑን ጀዋርን የማስፈታት እቅድ ሥራው በይፋ ተጀምሯል። የጀዋርና ጠበቆቹ ፍርድ ቤቱን ቢዚ የሚያደርጉበት ስትራቴጂ ምንድነው? እንዲሁም የአሜሪካ ሱን የማስፈታት ሩጫው በማን ተመራ? እቅዱስ ምንድነው? መረጃና ትንታኔ ይዘናል። ለመረጃው እርሱ ደግሞ ሰብስክራይብ እና ላይክ ያድርጉ። ከቀናት በፊት Fox 9 በተባለው ጣቢያ ቀርባ የነበረው የጀዋር ባለቤት አርፋሴ ገመዳ ባለቤቴ የፖለቲካ ስረኛ ነው፣ ምንም የሰራው ወንጀል የለም፣ በፖለቲካ አቋሙ ነው የታሰረው ስትል ተናግራ ነበር። የሷን የFox 9 ንግግር ተከትሎ የአሜሪካ ፖለቲከኞች በተለይም የሚኒሶታ ሴናተሮች ጀዋርና ጓደኛው እንዲለቀቁ የሚጠይቅ ደብዳቤ የውጭ ጉዳይን የሚመለከተው ለስቴት ዲፓርትመንት መላካቸው መረጃው ሾልቋል። ጀዋር በአሜሪካ ሳለ መቀመጫው ያደረጋት የሚኒሶታ ሴናተሮች ናቸው የይለቀቅ ጥያቄውን እየገፉ የሚገኙት። ሴናተር ኤሚና ቲና ስሚዝ ይባላሉ። በተለይ ሴናተር ስሚዝ ለFox 9 ቻናል ቀርበው እንደተናገሩት እነዚህ የሚኒሶታ ዜጎች ሰብአዊና ህጋዊ መብታቸው እንዲከበር እንጠይቃለን። ከነሱ አልፎ በኢትዮጵያ ያለው የሰብአዊ ጥሰት አሜሪካ እንድታስቆም እንፈልጋለን ሲሉ ጀዋር ከእስር እንዲለቀቅ ጠይቀዋል። ነገሩን አነጋጋሪ ያደረገው የጀዋር ዜግነት ጉዳይ ነው። ሴናተሮቹ ሚኒሶታዊ ነው ሲሉ አሜሪካዊ ዜግነት እንዳለው ወነታቸውን ማፍረጣቸው ነው። ስለሆነም አሜሪካ በሌላ ሀገር እስር ላይ ያለና ክስ የተመሰረተበት ዜጋውን የመጠየቅ መብቷን በመጠቀም ጀዋርን ለማስፈታት እቅድ እንደተያዘ ያመለክታል። ምርጫው ከመሰረዙ በፊት ምርጫ ቦርድንና ኦፌኮንን ያበጣበጠው የጀዋር ዜግነት ጉዳይ በዚህ አጋጣሚ ወነታው ግልጥልጥ ብሎ ለይቶለታል። በጊዜው ለምርጫ እንደሚወዳደር አስተውቆ ኦፌኮንን ከተቀላቀለ በኋላ የሌላ ሀገር ፓስፖርት ይዞ ምርጫ መቅረብ እንደማይቻል ተጠይቆ ነበር። የመራራ ጉዲና ኦፌኮ ኢትዮጵያዊ የሚል የፓርቲ አባልነት መታወቂያ ሰጥቶት ነበር። ምርጫ ቦርድ ከአንድም 3 ደብዳቤ ለፓርቲው ዜግነቱን እንዲያጣራ ጽፎ ነበር። ጀዋር አሜሪካዊ ዜግነቱን እንደመለሰና ሂደት ላይ እንዳለ ምንም አታስቡ፣ ዜግነት ለምርጫው ጥያቄ አይሆንብኝም ሲል ነበር። የአሜሪካ ኤምባሲ ዜግነት ለመመለሱ በምርጫ ቦርድ ተጠይቆ ጉዳዩ የዜጋ ሚስጥር ነው፣ አቶ ጀዋር ራሱን መጠየቅ ይሻላል ሲል መልሶ ነበር። ታዲያ ምርጫው ተራዘመና የጀዋርም ዜግነት ጉዳይ በዛው ተዳፍኖ ቀረ። አሁን መልሻለው ያለው ዜግነቱ ኡነት እንዳልሆነ ሴናተሮቹ እሱን በማስፈታት እቅዳቸው ሳይታሰብ መረጃው ሾለከ። ጀዋር መሐመድ ተከብብ ያለው አመጽ ያስነሳበትና ቀጥሎም ወደ ምርጫ ያስገባው ነው የሚባልለት የጠቅላይ ሚኒስትር አብይ የፓርላማ ንግግር እዚህ ጋር ይታወሳል። ጠቅላይ ሚኒስትር አብይ በፓርላማ ተገኝተው ሁለት ፓስፖርት ይዞ አገር ማተራመስ አይቻልም፣ እኛ አንድ አገር ነው ያለን፣ የማምለጫ ኤግዚት ስትራቴጂ ያላችሁ አትበጥብጡ፣ የማስጠንቀቂያ ንግግር አንዱ ሲሰበር በአንዱ ተንጠልጥል የነጀዋር እቅድ እንደሆነ የተናገሩበት ነገር አሁን ማረጋገጫ ተገኝቶለታል። ጀዋር አሜሪካዊ ዜግነቱን ለመጠባበቂያ አስካውን አልመለሰም። ለምርጫውም ሊወዳደር ሲያስብ ዜግነቱን መመለስም ሊያደርገው ያልፈለገው ነገር መሆኑ አሁን ላይ የገባበት ሁኔታ ከመጣ ብሎ ያቀደው ነገር ይመስላል።
አሜሪካኖቹ ሴናተሮች እሱን በዚህ ነጻ ሊያወጡ ሲያቅዱ ጀዋርና ጠበቆቹ ደግሞ የፍርድ ውሳኔ ሳይሰጥ የሚወጣበትን መንገድ በተጠናቀቀው በችሎቱ እያሳለጡት ነው። እንዴት ካላቹ ከእስር ቀን ጀምሮ እስካሁን የሚቀያየረውን የችሎት አጀንዳ ያልሆነ ሰበባሰብ ማየት ይበቃል። ጀዋር ከታሰረ በሁለተኛ ቀኑ የርሃብ አድማ ላይ መሆኑን በኦፌኮ በኩል አስነግሮ ነበር። በመቀጠል በችሎቱ አልዳኝም የፖለቲካ መፍትሄ ነው የኔ ጉዳይ ሲል ተደምጦ ፍርድ ቤቱ እኛ ስለ ፖለቲካ አያገባንም መልስ ተሰጥቶ ነበር። ቀጥሎ በመርጫ እንዳልወዳደር ነው ሲል እስሩን ምክንያት ሰጥቷል። ዳኛው አይነውሃቸው አላማረኝ ፈገግታቸው አገኘውህ የማለት ምጻት ነው ይቀየሩልኝ ሲል ነበር። አሞኛል ያለው ነገርም በችሎቱ ምስክሮች እንዳይቀርቡ ወጣ ገባ ማለቱ የ12 12 12 አመዝ ጥሪ ጋር መናበቡ ጀዋርና ጠበቆቹ የፍርድ ውሳኔ ሳይሰጥ እንዲሁ ከእስር ሊወጣ የሚችልበት አጋጣሚ እስኪመጣ እያመቻቹ ያሉ ይመስላሉ። ያውም ችሎቱን በቅሬታ ብዛት በማጨናነቅ የሰሞኑን ብናይ እንኳን ፎቶና ምስላችን በጋዜጠኞች አይነሳ ቅሬታ በችሎቱ አብዛኞቹ የፌደራል አካላት ናቸው የሚገኙት በተሰቦቻችን ይግቡልን ቅሬታ አቃቢ ህጎች ሞባይል ችሎት ይዘው ሲገቡ ሲፈቀድ እኛ ግን ሞባይል ማያዝ ተከልክለናል ይፈቀድልን ቅሬታ የቤተሰቤ አካውንት ተዘግቷል ቅሬታ በኦሮሚያ በተለያዩ አካባቢዎች በኔ ስም ብዙ ሰዎች አካውንታቸው ታግዷል እንዳይነግዱ ተደርጓል ቅሬታ አሁን የችሎት ይገባዋል ጠበቆችን በነጻነት እንዳናገር ካሜራ ይነሳልኝ የሃይማኖት አባቶችን እንዳገኝ ይፈቀድልኝ ላፕቶፕ ቴሌቪዥን ይግባልኝ ስለኔ የሚዘግቡ ጣቢያዎች ይጠየቁልኝ እንዲህና እነኚህን የመሳሰሉ ከክሱ ጋር ግንኙነት የሌላቸው ምክንያቶች ቅሬታዎች አቤቱታዎች በማቅረብ ችሎቱን ቢዚ የማድረግና ሌላ ጥሩ አጋጣሚ ተፈጥሮ ከህግ ውጭ የሚለቀቅበት ጊዜ እስኪመጣ ማራዘም ዋናው ስትራቴጂው መሆኑን ያሳብቃል። እድሜ ለቀጠራቸው 11 ጠበቆች ከዚህ በኋላ ምክንያት የሚያጣ አይመስልም። የሚያነሳቸው ቅሬታዎች የተከሳሽ መብቶችን በህግ ውስጥ በችሎት አጀንዳ የሚያስቀይሩ ህጋዊ ቢሆኑ በውጭ ደግሞ ጤንነቴ ደህንነቴ ህይወቴ ያሰጋኛል የፍትህ ስርዓቱን ማኖ ለማስነካት የሚያደርጋቸው ትግሎቹ ናቸው። ያውም የተጠና የችሎት ድራማ ነው። ለዛ ነው ጀዋር በፍርድ ሂደቱ ስትራቴጂ አለው የምንለው። አሁን የሚኒሶታ ሴናተሮች ደግሞ እሱን የማስለቀቅ ቅድ አብሮት ተሰልፏል። በዚህ ተባለ በዛ የጀዋር ችሎትን ያህል ያወዛገበ የፍርድ ሂደት በሀገሪቱ አልታየም። ለዚህ ምስክር የሰሞኑን የችሎት ክንውኖች ማየት ይበቃል። በሳምንት ውስጥ በሁለት ቀናት ልዩነት ለሁለተኛ ጊዜ ፍርድ ቤት የቀረበው ጀዋር መሐመድ አሁንም ድረስ ማነጋገሩን ቀጥሏል። በመጀመሪያው ቀን የፍርድ ቤቱ ውሎ አቃቢ ህግ የቅድመ ምርመራ ምስክሮችን ሊያሰማ በተዘጋጀበት ቅጽበት ጀዋር በቀዳሚው ቀን ምሽት መታመማቸውን እንቅልፍ ማጣታቸውንና ምንም አይነት ማስታገሻ ለመውሰዳቸውን በመጥቀስ ችሎቱን ለመከታተል እንደማይችሉ በመናገር ችሎት አቋርጠው ሲገቡና ሲወጡ እንደነበር በሰፊው ተዘግቧል። በተጨማሪም ውጪ ሀገር የሚገኙ ባለቤቶቻቸውና ልጆቻቸውን በቪዲዮ እንዲያነጋግሩ ፍርድ ቤቱ እንዲፈቅድላቸው አቤቱታቸውንም ይህንን ድርጊታቸው አቃቢ ህግም ሆነ ተቃዋሚዎቻቸው በበጎ አልወሰዱትም። የፍርድ ቤት ሂደቱን ለማስተጓጎል ሆን ተብሎ የተሰራው በሴራ ነው ሲሉ ድምጻቸውን አሰምተዋል። ሌላ ብጥብጥ ማስነሻ መንገድ አድርገው የወሰዱትም አልጠፉ። በሁለተኛው ቀን የፍርድ ቤት ውሏቸውም ጀዋርን ጨምሮ በቀለ ገርባ ሐምዛ አዳነና ሸምሰዲን የተባሉ ተጠርጣሪዎች ከኮሮና ነጻ መሆናቸው በምርመራ መረጋገጡን የህብረተሰብ ጤና ኢንስቲትዩት ለፍርድ ቤቱ ማስተዋወቁ ትኩረት ነበር። የነጀዋር ደጋፊዎች ይህንን ከበሽታ ነጻ መሆን ውጤት በደስታ የተቀበሉት ሲሆን ተቃዋሚዎቻቸው ደግሞ ኮሮና ፋራ ነው የሚይዘውን አያውቅም በማለት ጭምር በሰሙት የምርመራ ውጤት ተሳልቀዋል። በዚሁ ቀን ፍርድ ቤቱ ቀደም ሲል ጀዋር ውጪ ሀገር ከሚኖሩ ቤተሰቦቹ ጋር በቪዲዮ እንዲገናኝ ያስተላለፈው ትዕዛዝ መፈጸሙን አረጋግጧል። በእለቱም ጀዋር የቤተሰብ ሐኪም እንዲያያቸው በጠየቁት መሰረት ፍርድ ቤቱ መፍቀዱን የተቃወሙት አቃቢ ህግ እንደማንኛውም ታሳሪ ፖሊስ ያስመርምራቸው በሚል የቀረበውን ተቃውሞ ፍርድ ቤቱ ውድቅ አድርጎታል። አንዳንዶች ለምን ሚኒሊክ ሆስፒታል ወስዶ ያስመረምሩት ሲሉ በሾርኔ እየተናገሩት ለአንዳንዶች ፈገግታ ያጫረባቸውን ያክል ያናደዳቸውም አልጠፉ። ኢቲቪ የፍርድ ቤት ውሎውን በዘገበበት ዜና ጀዋር የበቀለ ገርባን ትከሻ ተደግፎ ከችሎት ሲወጣና ወደ መኪና ሲያመራ በሚያሳየው ምስል መጠነኛ አካላዊ መክሳት እንዲሁም የድካም ገጽታ መታዘብ ተችሏል።
በእለቱ አቃቢ ህግ ለቅድመ ምርመራ የሁለት ምስክሮችን ቃል ለፍርድ ቤት እንዳሰማ የታወቀ ሲሆን በቅርቡ ክስ እንደሚመሰረት ምክትል አቃቢ ህጉ ፍቃዱ ጸጋ ለመገናኛ ብዙሃን አስታውቀዋል። በሌላ በኩል ደግሞ የጀዋር ጠበቃዎች ቁጥር 11 መሆን በራሱ ሌላው አነጋጋሪ ርዕስ ከመሆን አላመለጠም። ባይረጋግጥም የጠበቃቸውን ብዛትና አንዱ ከሌላው የሚያቀርቡት ሐሳብ የተለያየ በመሆኑ ችሎቱ ሁሉንም በመወከል አንዳቸው ጠቅለል አድርገው መከራከሪያቸውን እንዲያቀርቡ ሐሳብ አቅርቦላቸዋል የሚል ሹክሹክታም ተሰምቷል። ታዲያ ሰበቡና የጠበቆቹ እርምጃ የተጠና አይደለም ትላላችሁ? አሁን የአሜሪካ ሴናተሮች ይፈታ ድምጽ ተጠብቀው መግባታቸውን አያሳብቅም? ፍርዱን ለእናንተ ልተው። ሀገራችንን የሴራ ሳይሆን የፍትህ ሀገር ያድርግልን። ውጥናችንን ከወደዳችሁት ገጻችንን ሰብስክራይብ እና ቪዲዮውን ላይክ በማድረግ ይከታተሉ። ሰላም ይቆዩልን።